ተመልሰናል ተመልካቾቻችን፣ ስፖርታዊ መረጃዎቻችንን ወደ እናንተ አደረስን። አሁን ደግሞ ጤና ይስጥልኝ ኢትዮጵያ የመጨረሻው ምዕራፍ ላይ ይገኛል። በዚህ የመጨረሻው ምዕራፍ እንግዲህ ዓለም አቀፍ መገናኛ ብዙሃን በተመረጡ ጉዳዮች ላይ እንዲሁም ደግሞ በማህበራዊ ትስስር ገጾች ምን ጉዳዮች ተነሱ፣ የትኞቹ ደግሞ ሀሳብ ተሰጠባቸው ስንል የምንመለከት ነው የሚሆነው። የዕለቱ አዘጋጅ ደግሞ ማስተዋል ነች። ማስተዋል እነዚህ መረጃዎች ልትነግረን እዚህ ስቱዲዮ ተገኝታለች። እንዴት ቆየሽ ማስተዋል? ሰላም ቆይቻለሁ። እንዴት ቆያችሁኝ? ምን ትነግሪናለሽ? መልካም። እንግዲህ በተለይ በማህበራዊ ሚዲያው ትልቅ ትኩረት ይዞ ከነበረው ጉዳይ መካከል በሳውዲ የሚገኙ እስረኞች ጉዳይ ነው፣ ኢትዮጵያኖች ማለት ነው። ከዚህ ቀደም በርካቶች ይህንን ጉዳይ ሲያነሱትና የሚያሳዝን ምስሎችንም ሲያጋሩበት የነበረው ጉዳይ ነው። እንግዲህ በገንዘብ ሚኒስትሩ አህመድ ሽዴ የተመራ ቡድን ወደ ሳውዲ አቅንቷል። በዛም በነበረው ቆይታ እንግዲህ በነበረው ጊዜ ማለት ነው የተለያዩ የሁለቱን ሀገር ትብብር የሚመለከትና በተለይም ደግሞ በሳውዲ አረቢያ በሚገኙ ኢትዮጵያውያን ዙሪያ ውይይት መደረጉ ነው የተነገረው። እንግዲህ በሳውዲ አረቢያ ስለሚገኙ ኢትዮጵያውያን የአጭር ጊዜና የዘላቂ መፍትሄዎች እንዲበጅለት ውይይት ተደርጓል፣ ከከፍተኛ የሀገሪቱ ባለስልጣናት ጋር ማለት ነው። ይህንንም የጠቀሰው የውጭ ጉዳይ ሚኒስትር ነው። እንግዲህ በውይይቱ በእስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልበት ሁኔታ መነሳቱ ተነግሯል። ሌላው ደግሞ የመኖሪያ ፈቃድ ኖሯቸው ፈቃዳቸው የተቃጠለና የተለያዩ ቅጣት የሚጠብቋቸው ኢትዮጵያኖች ገንዘብ መክፈል የሚችሉ ከሆነ በራሳቸው ገንዘብ ተሳፍረው ወደ ሀገራቸው መግባት የሚፈልጉ ከሆነ ይህንን ለማድረግ ቅጣቱ ተነስቶላቸው የሚመጡበት ሁኔታ እንዲመቻች ሌላው የተነሳው ነገር ነው። በሌላ በኩል ደግሞ በእስር ቤት የሚገኙ ኢትዮጵያኖችም ወደ ሀገር እንዲመጡ ለማድረግ ውይይት እንደተደረገ ተነግሯል። ፈቃድ ደግሞ ያላቸው ወከባ ይደርስብናል የሚል ስጋት ያላቸው ኢትዮጵያኖችም ያለው ሁኔታ እንዲሻሻልና እንዲስተካከልም ውይይት ስለመደረጉ ነው የተነገረው። በአጠቃላይ እንግዲህ ከእስረኞች አያያዝ ጋር ከኢትዮጵያኖቹ አጠቃላይ በዛ የሚኖሩ ኢትዮጵያኖች አኗኗር ጋር በተመለከተ ውይይት ተደርጓል። እንግዲህ በቅርቡ ተስፋ ሰጪ የሆነ ነገር ይኖራል ወይም ደግሞ ውጤት ይታያል ተብሎ ነው በውይይቱም የተነሳው ማለት ነው። ይሄም ጉዳይ ችግሩ ሲፈታ የሁለቱን ሀገር ትብብር የበለጠ እንደሚያጠናክረውና በመተማመን ላይ የተመሰረተ ግንኙነት እንዲኖር እንደሚያደርገው ነው የተነሳው። በርካቶች ሲናገሩ ሲጮሁለት የነበረ ጉዳይ ስለነበረ በርካቶች ሲያነሱት የነበረ ጉዳይ ነው። እንግዲህ በሳውዲ በተደጋጋሚ እንደዚህ አይነት ክስተቶች ይከሰታሉ። የኢትዮጵያ መንግስትም ከዚህ በፊትም የተለያዩ በአረብ ሀገራት የሚኖሩ እስረኞችን በመመለስ ስራ ውስጥ እንደነበረ ይታወቃል። ከዚህ ቀደም ኢትዮጵያ በነበረችበት ወቅታዊ ሁኔታ እነዚህን እስረኞች ወደ ሀገር ለማምጣት ባይቻልም እንኳን በተለይ ደግሞ የውጭ ጉዳይ ሚኒስትር ቃል አቀባዩ መግለጫ ከዚህ ቀደም በሰጡበት ወቅት ይህንን ጉዳይ እየተከታተሉት እንደሆነና በቅርቡ መፍትሄ እንደሚሰጠው ማንሳታቸው የሚታወስ ነው። እንግዲህ ልዑካን ቡድኑ በዛ ተገኝቶ በኢትዮጵያኖች ጉዳይ ውይይት አድርጓል። ይህም ተስፋ ሰጪ ነው፣ መፍትሄ ያገኛል ተብሎ ይታሰባል። ብዙዎች ሲያነሱት የነበረ ጥያቄ ስለነበር በርካታ አስተያየትና ሀሳብ የተሰነዘረበት መረጃ ነበር ማለት ነው። ሌላኛው ሁለተኛ ርዕሰ ጉዳያችን እንግዲህ አንጋፋው ሀገር ፍቅር ቲያትር ቤት እድሳቱ ተጠናቆለታል። ይህም በምስል በትናንትናው ዕለት የአዲስ አበባ አስተዳደር አጋርቶ ነበረ። እንግዲህ ከ1927 እንደተቋቋመ የሚመሰረትለት የሚነገርለት ሀገርን ከጠላት ወረራ ለመታደግ ይቻል ዘንድ ሀገር ፍቅር ማህበር ተብሎ ነበር የተመሰረተው። በኋላ ላይ በ1960 ደግሞ ሀገር ፍቅር ቲያትር ተብሎ እንደተቋቋመ ነው የተነገረው። አንጋፋው ቲያትር ቤት ታዲያ ታሪካዊ ይዘቱንና የምህንድስና ጥበቡን ሳይለቅ ዘመኑንና የቲያትር ቤቱን ስም በሚመጥን መልኩ እድሳቱ ተጠናቆ የመጀመሪያው ርክክብ እንደተደረገ ነው የከተማ አስተዳደሩ የገለጸው ማለት ነው። ቲያትር ቤቱ ላለፉት 20 ዓመታት ምንም አይነት እድሳት አልተደረገለትም ነበረ። በርካቶች እንግዲህ የዚህን ቲያትር ቤት መታደስ ሲጠብቁ ነበረ ከታሪካዊነቱ አንጻር እና በጣም ከማርጀቱ አንጻር እድሳቱን ብዙዎች ሲያነሱት ነበር። እንግዲህ ወደ 610 መቀመጫዎች የሚኖሩት ይህ ቲያትር ቤት የቲያትር ማሳያ አዳራሽን ጨምሮ የአርት ጋለሪ፣ አነስተኛ የቲያትር አዳራሽ እንዲሁም
የዘመናዊ ሙዚቃ መከወኛ ክፍል፣ ካፍቴሪያ፣ የአስተዳደር ህንጻና ሌሎችንም አገልግሎት እንደተካተቱበት ነው የተነሳው። ዘመኑን የሚመጥን ለተደራሲያንም ምቹ በሆነ መንገድ ተቀምጠው ቲያትሩን የሚመለከቱበት እንዲሁም አርቲስቶችም የፈጠራ ስራዎቻቸውን የሚሰሩበት ምቹ ሁኔታ መፈጠር እንዳለበት ይታሰባል በሚል የከተማ አስተዳደሩ እንግዲህ ይህንን እድሳት የመጀመሪያ ዙሩን አጠናቆ ማስረከቡን ይፋ አድርጓል። ብዙዎች የተጋሩት ምስል ነበር ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ሰሜን ኮሪያ ነው የሚወስደን። እንግዲህ ሰሜን ኮሪያ በሚሳኤል ተነስተዋል ያለቻቸውን ፎቶዎች ወይም ምስሎች አጋርታለች ማለት ነው። በተለይ የበርካታ ዓለም አቀፍ ሚዲያዎችን ቀልብ የሳበ ጉዳይ ነበረ። ሰሜን ኮሪያ እንግዲህ ያጋረችው ምስል ከፈረንጆቹ 2017 ወዲህ ያስወነጨፈቻቸው ሚሳኤሎች በአንዱ የተነሳ እንደሆነ ነው የተገለጸው። በብሔራዊ የቴሌቪዥን ጣቢያዋ ሰሜን ኮሪያ ይፋ ያደረገችው ይህ ምስል የኮሪያ ባህረ ገብንና አካባቢውን እንደሚያሳይ ነው የተነገረው። ደቡብ ኮሪያና ጃፓን እንዳመኑትም ይህ ተምዘግዛጊ ሚሳኤል ወደ ባህር ከማረፉ በፊት ወደ 2000 ኪሎ ሜትር ከፍታ ድረስ መወንጨፍ እንደቻለ ነው የተነገረው። ሰሜን ኮሪያ እንግዲህ ይፋ ያደረገችው ምስል የሚሳኤሉ የፊተኛው ክፍል አረር ላይ የተገጠመ ካሜራ ነው። በዚህም እንግዲህ የምድራችንን ምስል ማስቀረት ተችሏል ማለት ነው። የተለየ እስከዛሬ ከታዩ ምስሎች ለየት ያለ ምስል ነው ምድርን ማንሳት የተቻለው። እንግዲህ ሰሜን ኮሪያ አሁን የፈረንጆቹ አዲስ ዓመት ከገባ በዚህ አንድ ወር ውስጥ ማለት ነው ወደ 7 የሚጠጉ የሚሳኤል ሙከራዎችን አድርጋለች ማለት ነው። ይህም እንግዲህ ደቡብ ኮሪያንና ጃፓንን በእጅጉ እያስቆጣ ይገኛል። አሜሪካም እንደዚሁ ቁጣዋን ገልጻለች ማለት ነው። የተባበሩት መንግስታት እንግዲህ ሰሜን ኮሪያን ከኒውክለር የሚሆን ከማንኛውም ተወንጫፊ ሚሳኤል ሙከራዎች ቢያግዳትም ተደጋጋሚ ሙከራውን ማድረጓን አላቋረጠችም ማለት ነው። ሌላው እንግዲህ በዋናነት እየተነሳ ያለው ይህ ሙከራ አሜሪካን አስቆጥቷል። ንግግር ማድረግ እንደሚፈልጉም ነው የአሜሪካው ፕሬዚዳንት ጆ ባይደን የተናገሩት። የአካባቢው ፖለቲካውን የሚታዘቡ ተንታኞች እንደሚናገሩት የተደጋጋሚ የሰሜን ኮሪያ የሚሳኤል ማስወንጨፍ ሙከራው በዋናነት ዓላማ ያደረገው የጆ ባይደን አስተዳደር ወደ ድርድር እንዲመጣ ለማስገደድ ያለመ ነው ወይም ኃይሏን ለማሳየት በማሰብ ነው። በሌላ በኩል ደግሞ ቫላንታይን ናት ብላ የምታሰባት ደቡብ ኮሪያ በቅርቡ እንግዲህ ፕሬዚዳንታዊ ምርጫ ለማድረግ ዝግጅት እያደረገች ነው እና ለመጪው መሪ ጠንካራ መልእክት ለማስተላለፍ እንዳለመም ነው እንግዲህ ፖለቲካ ተንታኞች የሚናገሩት። ነገር ግን ከዚህ የፖለቲካዊ ሁኔታና ውዝግብ ባለፈ የወጣው ይህ በሚሳኤል በተወነጨፈ ላይ ካሜራ ተገጥሞ የተነሳው ምስል የበርካቶችን ቀልብ የያዘና አዲስ የሆነ ለዓለማችን የታየው ምስል አዲስ የሆነ ገጽታን ያሳየ ነው በሚል በርካቶች እየተነጋገሩበት ይገኛሉ ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ቴክኖሎጂ ነው የሚወስደን። እንግዲህ በራሪዋ መኪና ከዚህ ቀደም በብዙ ማህበራዊ ሚዲያዎችም ዓለም አቀፍ ሚዲያዎችም ስትተዋወቅ ነበረ። ይቺ መኪና ታዲያ የደህንነት በረራ የማረጋገጫ ተሰጥቷታል ማለት ነው። መኪናዋ እንግዲህ 8000 ጫማ ከፍታ ላይ በሰዓት ወደ 160 ኪሎ ሜትር መብረር ትችላለች። ከመኪናነት ወደ አውሮፕላንነት ለመቀየር ደግሞ 2 ደቂቃ ከ15 ሰከንድ ብቻ ነው የሚፈጅባት። በራሪዋ መኪና ታዲያ በተደረገው ሙከራ በስሎቫኪያ ትራንስፖርት ባለስልጣን የበረራ ደህንነት ማረጋገጫ እንደተሰጣት ነው የተነገረው። ይህ ነው እንግዲህ ትልቁ ጉዳይ። እንደ መኪና በአስፋልት ትጓዛለች፣ እንደ አውሮፕላን ደግሞ በሰማይ ላይ ትጓዛለች እና ሁለቱንም አገልግሎት ነው የምትሰጠው። የቢኤምደብሊው ሞተር ተገጥሞላታል። ለመንቀሳቀስም መደበኛ ናፍጣ እንደምትጠቀም ነው የተጠቀሰው። ሌላው በራሪዋ መኪና 70 ሰዓት በረራ እንዲሁም ደግሞ 200 ጊዜ ከመሬት ወደ ሰማይ እንድትነሳ ከተደረገ በኋላ ነው የደህንነት ማረጋገጫው የተሰጣት ማለት ነው። የመኪናዋ የፈጠራ ባለቤት የሆነው ፕሮፌሰር ስቴፋን እንደተናገረው እንግዲህ መኪናዋ በለንደንና በፓሪስ መካከል በረራ ለማድረግ ማሰባቸውን ነው የተናገረው። ሌላው ምናልባት አሁን ከፈቃዱ የደህንነት ማረጋገጫው ከተሰጠ በኋላ በስፋት በማምረት እንደ ማንኛውም ትራንስፖርት አገልግሎት ይችን በራሪ መኪና ወደ ስራ ለማስገባት የደህንነት ማረጋገጫ አግኝታለች ማለት ነው። እንግዲህ የዓለማችን የተለያዩ ቴክኖሎጂዎችን በማስተዋወቅ እዚህ ደረጃ ላይ ደርሳለች። ከጊዜና ከተለያዩ ሁኔታዎች አንጻር ስራዎችን ከማቀላጠፍ ጊዜን ከመቆጠብ አንጻር
በጣም ጠቃሚ ይሆናል ተብሎ እንደታሰበው በርካቶች ሲጋሩት የነበረ መረጃ ነው ማለት ነው ሰሞኑን። ወደ ሌላኛው የምጥሻው ራሳችን ስናልፍ እንግዲህ በብዛት በትራስት ድብድብ በቤት ውስጥ የሚከወን ከቤተሰብ ጋር ከጓደኛ ጋር ድርጊት ነው። ያው ራስን ዘና ለማድረግ ብዙዎች በትራስ ይደባደባሉ። ይህ እንግዲህ በትራስ መደባደብ ወይም ፍልሚያ በዓለም አቀፍ ደረጃ ወደ ውድድር መድረክ መጥቷል ማለት ነው። እንግዲህ የመጀመሪያው የትራስት ግል ፕሮፌሽናል ደረጃ ወደ መወዳደሪያ ቀለበት መድረክ ነው የመጣው። ይህ በፍሎሪዳ ነው የተካሄደው። ከመዝናኛነት አልፎ እንግዲህ ሕግና ስርዓት ተበጅቶለት ልክ እንደ ሌሎች የስፖርት ውድድሮች ወደ መወዳደሪያው መድረክ መውጣቱ ነው። ጥሩ ነው፣ መጎዳዳት አይኖረውም። ትራስ ስለሆነ ትራንሱ ካልጎዳ እንግዲህ በዚህ ውድድር ሁለት ቡድኖች ነበሩ፣ የሴቶችና የወንዶች። በሴቶች ቡድን 8 ተወዳዳሪዎች ነበሩ፣ በወንዶች ደግሞ 18። ከሴቶች ቡድን እንግዲህ ብራዚላዊቷ ተወዳዳሪ አሸናፊ ስትሆን፣ በወንዶች ደግሞ አሜሪካዊ ተጋጣሚ አሸናፊ ሆኗል። እያንዳንዱ አሸናፊ የማዕረግ ቀበቶና ወደ $5,000 እንዳገኘ ነው የተገለጸው ማለት ነው። በርካታ አዲስ ነገርም ስለሆነ በርካታ ሰዎች ሲጋሩት ነበር። በነገራችን ላይ ይህንን ቪዲዮ ካየው በኋላ መረጃዎችንም ለማየት ስሞክር የዓለም ትራስ ፍልሚያ ቀን ይከበራል። በእኛ ሀገር ባይታወቅም በሌሎች ሀገራት ከ2008 ዓ.ም ጀምሮ በዓለም አቀፍ ደረጃ ማንኛውም ሰው እየወጣ አደባባይ ላይ በትራስ ድብድብ ያደርጋል። የዓለም አቀፍ የትራስ ፍልሚያ ቀን እንግዲህ መጋቢት ወር ላይ የመጀመሪያው ቅዳሜ እንደሚካሄድ ነው መረጃዎች የሚያሳዩት። ይህንን በአደባባይ በዓመት አንድ የሚደረገውና በቤት ውስጥ ከጓደኞች ከቤተሰብ ጋር ለመዝናናት የሚደረገውን ፍልሚያ እንግዲህ ወደ መድረክ አውጥተው ስፖርት ውድድሮች ውስጥ በአንዱ ተካቷል ማለት ነው። እንግዲህ ይህ ብዙዎችን ያስገረመ መረጃ ነበር ማለት ነው። እናመሰግናለን ማስተዋል። መልካም ቀን ይሁንልሽ። መልካም ቀን።